ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ ለገና የሚሆን የፓናቶኒን ኬክ ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። የፓናቶኒን ኬክ ለመስራት እነዚህን ደረቅ ፍሩቶች እጠቀማለሁ። ደረቅ ክራምበሪ፣ ሬዝን ወይም ዘቢብና አፕሪኮት እጠቀማለሁ። ለፓናቶኒ ኬክ የምጠቀመው ዱቄት ይሄ ነው፣ የዳቦ ዱቄት ነው። የፓናቶኒ ኬክ መጋገሪያው በዚህ ነው፣ ከአማዞን ላይ የገዛው። ሊንኩን የዲስክሪፕሽን ቦክሱ ላይና የኮሜንት መስጫው ላይ ማስቀምጣለሁ። ኬኩን ቤት ውስጥ ባላችሁ የኬክ መጋገሪያ ማብሰልም ትችላላችሁ። ከዳቦ ዱቄት 3 ኩባያ ዱቄት ነፍቻ አዘጋጃለሁ። የኬኩ ሊጥ በማቀላቀልበት እቃ ውስጥ 3 እንቁላሎችን እየሰበርኩ አደርጋለሁ። እንቁላሉ ላይ 1 ኩባያ ስኳር፣ ግማሽ ኩባያ ዘይት፣ አንድ ኩባያ ለብ ያለ ወተት ትንሽ በጣቴ ቆንጠሬ ጨውና አንድ ሻይ ማንኪያ ቫኒላ አስገብቼ በማሽን በደንብ አዋህዳቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አዋህጄ ጨርሻለሁ። ከአንድ ደቂቃ በላይ ነው ያዋህድኩት። ቀደም ብዬ ነፍቻ ያዘጋጀሁትን የዳቦ ዱቄት አሁንም ነፍቻ አደርጋለሁ። ሁለት ሻይ ማንኪያ ቤኪንግ ፓውደር አስገብቼ በማሽን እያዋህድኩ አቦካዋለሁ። መጀመሪያ ማሽኑን ሳላስነሳ ዱቄቱ ብትን እንዳይልብኝ በዚህ መልኩ አቀላቅላቸዋለሁ። በማሽን በምናዋህድበት ሰዓት በጣም ብዙ ማዋሃድ የለብንም። ለአንድ ለ30 ሰከንድ ካዋሃድን በኋላ የቀረውን ደግሞ በስፓች ላይ ያቀላቀልን እናቦካዋለን። ያዘጋጀዋቸውን 3 አይነት ደረቅ ፍሩቶች አስገባለሁ። አፕሪኮቱን በዚህ መልኩ አነሳ አድርጌ ቆራርጬ አዘጋጅቻለሁ። ክራምበሪው ትንሽ የበዛ ስለመሰለኝ የተወሰነ አስቀርቻለሁ። ፍሩቶቹን ካስገባን በኋላ በስፓችላ ነው በደንብ እናቀላቀለው። ከስርም ዱቄት ሊኖር ስለሚችል እያገላበጥን በደንብ እናዋህደዋለን። ሊጡን የፓናቶኒ ማብሰያ ወረቀት ውስጥ አደርጋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የፓናቶኒውን ሊጥ የያዘውን እቃ የማብሰያ ትሪ ላይ አድርጌዋለሁ። ኦቨንን ፕሪሂትድ አድርጌ አዘጋጅቻለሁ። ኦቨኔ ሞቋል። የፓናቶኒውን ሊጥ አስገብቼ ኦቨኔን 350 ፋራናይት አድርጌ ለ40 ደቂቃ አበስለዋለሁ።
45 ደቂቃ በኋላ ይሄን ይመስላል በጣም ቆንጆ ሆኖ ነው የበሰለው ከላይ ነጣ ስላለብኝ ተጨማሪ 5 ደቂቃ ሰጥቼ ነው ያበሰልኩት ያበሳሰሉ ሁኔታ እንደምትጋግሩበት የኬክ ቃ ስለሚለያይ ለ30 ደቂቃ ካበሰላችሁ በኋላ ከዛ በኋላ ያያያችሁ ተጨማሪ ደቂቃዎችም ካስፈለጉት ከ40 ከ50 ደቂቃ በላይ አብስሉት ኬኩ በደንብ ቀዝቀዝ ብሏል ከላይ ደረቅ ብሎ ውስጡ ልስልስና ፍርፍር ያለ ኬክ ነው የሆነው ለገና ሰርታችሁ ሞክሩት እኔ ለነጮቹ ክርስማስ ነበር የሰራሁት ይሄንን እቤት ውስጥ ሁሉም ወደውት ነው ተመገቡት በሻይ በቡና ቦታተም በጣም ቆንጆ ነው ለቁርስ ለመክሰስ በጣም ቆንጆ ነው ሞክሩት ልጆችም ይወዱታል አብራችሁኝ ስለነበራችሁ ከልብ አመሰግናለሁ በሌላ ቪዲዮ እስክንገናኝ ሰላም ሁኑ Ciao.